በእስልምና እምነት ዙሪያ በሀገራችን ለረጅም ጊዜ የቆየ ነባር የእስልምና እምነት አለ። በሀገራችን የቆየው ነባር የእስልምና እምነት ሱፊ የሚባለው ነው። በምን ሀገራችን ክልሎች 100% ሱፊ ነበረ። ኢትዮጵያ ህዝብ ሙስሊሙ ሺዓ የሚባል የለም። ሰለፍ የሚባለውም አሁን ባለፉት 20-30 ዓመታት የመጣ ነው። የተቀረው በሙሉ ሱፊ ነው። እነዚህ ሱፊነት ተከታዮች የሀገራችን ሙስሊም እምነት ተከታዮች ከክርስትናው ጋር ለብዙ ሺህ ዓመታት አብረው ኖሯል። አልቃይዳዎቹ በሙሉ ሰለፊዎች ናቸው። ኢትዮጵያም ውስጥ ለመጀመሪያ ጊዜ የአልቃይዳ ህዋስ ተገኝቷል፣ በአብዛኛው ባሌና አርሲ። ይህ ህዋስ የዚህ ህዋስ አባላት የነበሩት በሙሉ ሰለፊዎች ናቸው። የሰለፊ እምነት ሰለፊ አንዳንዶቹ ውሃቢ የሚሏቸዋል። ትክክለኛ አገላለጽ ላይሆን ይችላል ውሃቢ የሚለው ቃል።